አንገቴን አልደፋም። መላኩ ብራኑ ኢትዮጵያ ውስጥ መሬት ውድ ነው፣ ነገር ግን ባለመሬቱ ሁሉ ኢትዮጵያዊ ነው። ሂድ ኬንያ፣ ዛምቢያ፣ ታንዛኒያ ቁጥር 50 ሀገር። ከቦሌ አብዮት አደባባይ የሚደርስ አጥር ታያለህ። ይህ መስሪያ ቤት ምን ይባላል ትላለህ። አገሬዎቹ በግርምት ያዩሃል። ይህማ የሰር ሪቻርድ ማትሬስ መሬት ነው ይሉሃል። ጭንቅላትን ይዘህ ትጮሃለህ። የእሱ እንደውም ትንሹ ነው። ሰርከሌና ቤተሰቡ ደግሞ ይሉህና በኪሎ ሜትር ሲጠሩት ከአዲስ አበባ ቢሾፍቱ የሚደርስ መሬት ባለቤት መሆኑን ይነግሩሃል። በዚህ ሁሉ መሃል አንድ ጥያቄ ትጠይቃለህ። እናንተስ ምን ያህል መሬት አላችሁ? ተያይተው ይሳሳቃሉ። ማ ብራዛ፣ እዚህ ሀገር ሀብታም ነጭ ብቻ ነው። እኛ የእነሱ ሀብት ጠግተን እንጀራችን እንጋግራለን እንጂ ሀብትና መሬት ብርቃችን ነው ይሉሃል። በሳቃቸውና በፊዛቸው ውስጥ ግን ከባድ ቁጭት ታያለህ። ያኔ የሆነ ነገር ውርር ያደርግሃል። ኩራት ኩራት ይልሃል። ኢትዮጵያዊነት ከነ ትርጉም መናገር ያምርሃል። አንድ ነገር ልንገራችሁ፣ እኔ ሀገር ብትመጡ ነጭ እንኳን መሬት ሊኖረው በስሙ አንድ ክፍል ቤት መግዛት አይችልም። እኛ በጣም ድሆች ብንሆንም በሀገራችን ውስጥ ሀብታሞቹ እኛው ራሳችን ብቻ ነን። ህንፃውም መሬቱም ጠቅላላ ሀብቱም የኛው ኢትዮጵያውያን ብቻ ነው። ይህንን ሰምተው ዩ ማስት ቢ ፍሮም ኢትዮጵያ ሲሉህ ያለምንም ማጋነን የደምህ ሙቀት በአንድ አናት ላይ ወጥቶ በደስታ ሲያሰክር ይሰማሃል። አባቶች በሰፊት አንገትን ቀና አድርገ እንድትይ ስላደረጉ፣ በኩራት የምትናገረው ታሪክ ባለቤት ስላደረጉ የምታመሰግን ያኔ ነው። ወጣ በል ከሀገር፣ እዚሁ ጎረቤት ሀገር ሂድ። አፍሪካውያኑ አማራ ሁን ኦሮሞ፣ ከምባታውን ሀድያ፣ ትግሬ ሁን ምንትስ የሚያውቀው ነገር የለም። ከኢትዮጵያ መምጣትህ ኢትዮጵያዊ መሆን ብቻ እንጂ ደስ ብሏቸው ሳይወዱ በግድም ብቻ በምንም ስሜት ውስጥ ሆነው የነፃነትህን የጀግንነትህን የጥቁር ህዝቦች ነፃነት ቀንዲልነትህን ታሪክህን ሀገርህን ጠርተው የሚያወርሱ ኢትዮጵያዊነትህን ስለሆነ ብቻ ነው። ስለ ሀገር ስታወራቸው አፋቸውን ከፍቶ የሚያደምጡ ስለ ሆቴል፣ ስለ ፋብሪካ፣ ስለ መንገድ፣ ስለ መንግስት፣ ስለ ትምህርት ስትናገር አይደለም። ስልጣኔ ወይም ዘመናዊነት ለነሱ ባዶ ቅል ነው። ካንተ ይበልጥ ያዩት ነገር ግን እየኖሩ የማይኖሩበት እየጎመጁ የማይበሉት ስልጣኔ ነው ሀገራቸው ያለው። እነሱ እህ ብለው አይናቸውን ተክለው የሚያደምጡ በሀገርህ አንተ ጥቁር ሰውና መጤው ነጭ ነዋሪው ያላችሁ ልዩነት ስትነግራቸው ብቻ ነው። ስማኝማ፣ እኔ እድል ገጥሞኝ ባየኋቸው የአፍሪካ ሀገራት የሚገጥመኝ ነገር የነገርኩ አይነት ታሪክ ነው። ከሁሉ አብልጬ ኬንያን ወዳታለሁ። አገሪቱ ሰልጥናለች፣ ኑሮ ይመቻል። እኛ ጋር ብርቅ የሆነ ነገር እዚያ የሰለቸ ነው። ከሞላ አቅም እዚህ ስሙ እዚያ ግር ራሱ አለ። ቀላሉ ልንገር ብዬ ነው፣ ግን ደግሞ ህዝቡን ጠጋ ብለህ አውራው፣ ያሳዝንሃል። በሀገሩ ላይ የምር ኑሮ እየኖር አይደለም። ከብዙ ገጠመኞች አንዱ ልንገርህ። ባለፈው ናይሮቢ የሄድኩ ጊዜ አንድ መካነ አራዊት ለመጎብኘት ከወዳጆች ጋር ወጣሁ። ቦታው ስደርስ ለመግባት በር ላይ ወረፋ አስያዙኝ። አንዲት ነጭ አሮጊት ዴስክ ላይ ተቀምጣ ከእያንዳንዱ ጎብኚ $27 መግቢያ ትቀበላለች። ቀና ብዬ ሳይ የፓርኩ ባለቤት ሰር ዴቨር ሼልድሪክ ምናምን የሚል እንግሊዛዊ ሰውዬ ነው። አስታውስ፣ ያለሁት ሎንዶን ሳይሆን ናይሮቢ ነው። በግርምት ይሁን በንዴት አቅሌን የሳትኩ መሰለኝ። ብቻ ገብቼ ወደ ውስጥ ሳይ የነጭ ማዕት ተሰብስቦ የዝሁን አልሞሌዎችን በግዙፍ ጡጦ ወተት የሚያጠጡ የተጎሳቆሉ ጥቁሮችን እንደ ጉዳያል። የሆነ ነገሬ ሲቃጠል ተሰማኝ። የምሬን ነው። ዝሆን በቁሙ ሳይ የመጀመሪያ ቢሆንም አይን ያፈጠጠው ግን እነዚያ ከዝሆኑ ጋር ሲታገሉ በጭቃ የተጨማለቁ ጥቁሮችና ህይወት የሰለቻቸው የመሰለ ፊት ላይ ነው። በቆሻሻ ቱታ በጭቃ በላቀው ጠቦቲ ውስጥ ሆኖ አይናቸውን ህይወት አልባ ነው። በገዛ ሀገርህ፣ በገዛ የተፈጥሮ ሀብትህ፣ በገዛ መሬትህ ነጭ ሁሉንም ነገር ወስዶ ጉልበትህን በቀላሉ ይበዘብዛል። $27 ከእያንዳንድ እየተቀበለ ለነዚህ ሰራተኞች የሚከፍለው ስንት እንደሆነ እግዚአብሔር ይወቀው። ሽልንጋቸውን እንጃ። አያስጠላም? ይህንን እንደ አንድ ኢትዮጵያዊ ልብ ፈቅዶ ይቀበለዋል? አታምጽም? ምቾት ይሰጠሃል? አንተ ብትሆን የዚህ ትዕይንት ፈተና ቆመ መጋፈጥ ትችላለህ? እነዚህ ጥቁሮች ረስተህ በዝሆን አልሞሌዎች ትፈነድቃለህ? ትዝናናለህ? ትንሽ ወጣልኩ መሰለኝ።
በፈረንጆቹ መሃል ቆሜያለሁ። ጮክ ብዬ በአማርኛ ሀገሩንም ነጩንም ሙልጭ አድርጌ ተሳደብኩ። የሰው ሀገር የነጻነት ታጋይ አይደለሁ፣ ቼኩቬር አይደለሁ፣ ግን እንዲወጣልኝ ብቻ ነው በቋንቋ የተነፈስኩት። ጓደኞቼ ሳቁ። ያልኩት ያልገባቸው ነጮችም በቋንቋ የተገርሙ ይሁን እንጃ ብቻ አብረው ሳቁ። ቀይ ድዳቸው አስጠላኝ። ሀገሩን ፎር ግራንትድ የወሰዱ ናቸውና ደስ አላሉኝ። ግልፍጦች። እኔ እንዲህ አልወደድኩም። አልዋረድም። ኢትዮጵያዊ ነኝ። ለጊዜው ዳቦ ጉዳይ ቢሆንም ክብር ግን ለዘላለም ጣፈንታዬ ነው። አድዋይ ለዘላለም ኑሪልኝ። ምኒልክ ሁሌም ንገስ። አንገት በተደፋባት አህጉር ግን አንገት ቀና ያለው ባንተ ነው። መልካም በዓል።